የአማራ ክልልን የሰላም ሁኔታ ለመመለስና ለማረጋጋት ሚናውን በአግባቡ እንደሚወጣ የአማራ ክልል ምክር ቤት ጽህፈት ቤት አስታወቀ። ህብረተሰቡን መብቱንና ግዴታውን እንዲረዳና እንዲያስከብር የሚወጡ አዋጆችና ህጎችን ተደራሽ ለማድረግ እንደሚሰራም ገልጿል። ሰላማዊት ነጋ። የአማራ ክልል ምክር ቤት ህግ የማውጣት አስፈጻሚ አካላትን የመቆጣጠርና የመረጠውን ህዝብ ውክልና ለመወጣት የሚያስችል ተግባር የማከናወን ኃላፊነት አለበት። ይህን ኃላፊነት ለመወጣትም ህብረተሰቡ የሚጠይቃቸውን ጥያቄዎች ምላሽ ለመስጠት የሚያስችሉ አዋጆችን ያወጣል። የአገልግሎት ሰጪ ተቋማትን የስራ እንቅስቃሴ ይከታተላሉ። ክልሉ ካለበት የጸጥታ ችግር መውጣት እንዲችልም የበኩላቸውን አስተዋጽኦ እያበረከቱ መሆኑን የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላውን ተናግረዋል። ባለፉት 6 ወራት ምክር ቤቱ ያው የተለያዩ አዋጆችን ያወጣበት ሁኔታ አለ። በማህበረሰባችን ውስጥ የተለያዩ ጥያቄዎች አሉ። እነኚህን ጥያቄዎች በአግባቡ ምላሽ ለመስጠት በአስፈጻሚ መስሪያ ቤቱ፣ በዳኝነት አካሉና በህግ አውጪው አካላት በህግ መመለስ ያለባቸውን ጉዳዮች ለይቶ በአዋጅ እያወጁ ስራ የሚሰራበት ሁኔታ ይኖራል ማለት ነው። በተለያየ ደረጃ ማህበረሰባችን የሚያነሳቸው ጥያቄዎች አሉ፣ ይታወቃል። እነዚህ ጥያቄዎች ደግሞ የሚመለሱበት አግባብ በሰላማዊ መንገድ ህግና ስርዓትን በማክበር ከኢትዮጵያውያን ጋር በአንድነት በመቆም ስለሆነ አንጻራዊ ሰላም በተረጋጋበት ሁኔታ ደግሞ በቀጥታ ሄዶ ህዝብ ማወያየት አለ፣ የህዝቡን ፍላጎት ማየት፣ እንዲሁም ደግሞ አስፈጻሚው ህግና ስርዓት የማስከበር አቅሙን የማጠናከር ሁኔታ ሰርቶ ይህንን ነገር ወደ ኖርማላይዜሽን መልሰን ውስጣዊነታችንን እናጠናክረን ትልልቅ የአማራ ጥያቄዎች በሰላማዊ መንገድ ምላሽ እንዲያገኙ ክልል ምክር ቤት የራሱን ሚና እንዲወጣ አቅጣጫ ያስቀመጠበት ሁኔታ አለ። ምክር ቤቱ በህግ የተሰጠውን ተግባርና ኃላፊነት በአግባቡ መወጣት እንዲያስችለውም የአማራ ክልል ምክር ቤት ጽህፈት ቤት ሙያዊና አስተዳደራዊ ድጋፍ ያደርጋል። ጽህፈት ቤቱ የ6 ወር እቅድ አፈጻጸሙንም ገምግሟል። በክልሉ የተፈጠረውን የሰላም እጦት ለመቅረፍ የበኩላቸውን ማበረከታቸውንና የሚወጡ ህጎችና አዋጆች ለማህበረሰቡ ተደራሽ እንዲሆኑ መስራታቸውን የአማራ ክልል ምክር ቤት ጽህፈት ቤት ኃላፊ ወይዘሮ ሰብለ ወርቅ አስማማው ተናግረዋል። ይህንን የሰላም እጦት በማርገብ ሂደት ምክር ቤቱ በራሱ አቅዶ ይሰራቸው የነበሩ ስራዎችን ስኬታማ ለማድረግ ጽህፈት ቤቱ ለቋሚ ኮሚቴዎችም ላሉ አመራሮችም ጭምር ለምክር ቤት አባላትም በያሉበት ተልኳቸውን እንዲወጡ የራሱን አስተዋጽኦ ሲያደርግ የቆየበት ሁኔታ ነው የነበረው ማለት ነው። ኔትወርክ ከአለመኖሩ ጋር ተያይዞ ያሉ የሚወጡ ህጎችን ወይም ደግሞ የወጡ ህጎችን ተደራሽ ከማድረግ አንጻር እንቅፋት ገጥሞን ነበረ። በሀርድ ግን ከማድረስ አንጻር የነበሩ ነገሮች ጥሩ ናቸው ብለን የወሰድ ነው። በቀጣይም የክልሉን ሰላም ለማረጋገጥ በሚሰሩ ስራዎች ጽህፈት ቤቱ ኃላፊነቱ እንደሚወጣ ገልጸዋል። ጽህፈት ቤቱ የተቋቋመበት ዋና አላማው ለምክር ቤቱ በህግ የተሰጠውን ኃላፊነት ወይም ደግሞ በህግ የተሰጠውን ስልጣን ይወጣ ዘንድ ሙያዊና አስተዳደራዊ ድጋፍ መስጠት ነው። ድጋፍና ክትትሉን በተዋረድ ምክር ቤቶችም አጠናክሮ ማስቀጠል ነው ብለን ያየ ነው ማለት ነው። በመድረኩ በዓለም አቀፍ ደረጃ ለ113ኛ ጊዜ፣ በሀገር አቀፍ ደረጃ ደግሞ ለ48ኛ ጊዜና እንደ ክልል ለ29ኛ ጊዜ የሚከበረው የሴቶች ቀን ታስቧል። የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋይና የሴቶች ህጻናትና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ መቤት ከበደ መልእክት አስተላልፈዋል። ይህን ቀን ስናከብር ሴቶች የትምህርት ተሳትፏቸው ከፍ እንዲል፣ የኢኮኖሚ ተጠቃሚነታቸው እንዲያድግ፣ የስራ እድል እንዲፈጠርላቸው፣ የቁጠባ ባህላቸው እንዲጎለብት፣ በየደረጃው ባለ የአመራር እርከን ተሳትፏቸው እንዲጨምር እዚህ ቤት ያለን አካላት በሙሉ የበኩላችንን አስተዋጽኦ ማበርከት ይገባናል። ሴቶች ሰላምን ለማምጣት ትልቁን ሚና ስለሚጫወቱ ሰላሙ ላይ ከፍ ያለ አስተዋጽኦ እንዲኖራቸው መስራት ይኖርብናል። በየዓመቱ መከበሩ አንዱ የጋራ ሀሳብ እንድንይዝ ያሉብንንም ጉድለቶች እንድንተራረም አንደኛችን የአንደኛችንን ክፍተት እንድንሞላ እድል የሚፈጥር ነው። ግማሽ የህብረተሰብ ክፍል የሆነው አካል ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ውስጥ ገብቶ መሳተፉ የሀገራችን ህዝብ በሙሉ እንዲሳተፍ እድል መፍጠር ነው። የምናከብርበት መሪ ቃል ሴቶችን እናብቃ፣ ልማትን እና ሰላምን እናፋጥን ነው። ሴቶችና ሰላም ትልቅ ትስስር ነው ያላቸው። ሴቶች ልማት ላይ፣ ሴቶች ሰላም ላይ መሳተፍ ማለት የሀገራችንን የተረጋጋ ነባራዊ ሁኔታ እንዲፈጠር እድል ይፈጥራል ማለት ነው። የሴቶችን ሁለንተናዊ ተሳትፎ የማረጋገጥ ስራ የሁሉም አካላት ሊሆን እንደሚገባም አሳስበዋል። በመድረኩ ኤችአይቪ ኤድስ አሳሳቢ ደረጃ ላይ የደረሰ በመሆኑ የግንዛቤ ማስጨበጫ ጽሑፍ ቀርቧል።